ልትወዳደር ነው? አዎ አዳራዳሪ ነኝ። ስምህ ማን ነው? ሙሉ ስም ነው? አዎ ሙሉ ስም ተናገር። ሹሉቃ ሻምባ ሹሉቃ ሻምባ ታፎራስ። የትውልድ ቦታስ? እዛው ነው አለማጣው። ስራ ምንድን ነው? ሻማና ነው። የረጅም ጊዜ እቅድ አለ? የረጅም ጊዜ እቅድ ለማናገር ትንሽ ችግር አለብኝ። የአጭር ጊዜ? የአጭር ጊዜ ሁቁም መጣል ነው። አሁን መናገር ማስተላለፍ የምትፈልገው መልእክት ካለ? መናገር የምፈልገው እኔ በአፌ ነው። የምታመሰግነው ምናምን የለም? እውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁኝ አስቴር ያለ እንዴ? ስም አይጠራም። ለምንድን ነው የማይጠራው? የተከበሩ ናቸው። ያየኋል እኮ አሁን እኔን እዚህ ትቀባት ያዩኛል። እሳቸው በምን በቴሌቪዥን ነው? እኔን በማቀና ነው። በማቀና በማቀና በቀልብያ በቀልብያ ቀልብያ ሰጠቅ። ኧረ እኔ አላውቅም። መዘን እንዲሁ ከተማ ዘመቼም እንደ አልተስተማራችሁም ሲ አዮ ከከተማ ለተቆቆለ የለ እንዴ? ትምርታ አሁን ለታ በርስቲ ህጃሉ አላልክም? ታ በያሉ እና ማአናና አይነግሩም እንዴ? ማአና አልነገሩ ግን በማአና እንዲሁ አሁን እዚህ ታይመጡ እዛ ሆኖ ቀልብያቸው ይነግራሉ ያውቁታል። አዎ አሁን እሳቸው ዘንዳ ህጀ ታያ ተንበርከክበታሉ። ተንበረከ በጉልበት አዎ አመሰግናለሁ። እያለ ህዝቡን ያስተምራል፣ ህዝቡን ይደልላል። ለንግሱ የመጡ ባለብዙ ብሮች፣ ባለብዙ ጠጎች፣ ጥለት የለበሱ በሽቶ የራሱ ቆሞ የነበሩ ፊት ከመቅደሱ ቀለም እንዲቀባ እንዲታደስ ደብሩ ለደጀ ሰላሙ ደግሞም ለወንበሩ በሺ የሚቆጠሩ ብሮች ወረወሩ። የደብሩ አለቃ ግንባር በጣም ወዛ፣ የሚወረወረው ብሩ በጣም በዛ። የዛች የምስኪን ነፍስ ያቺ ታላቅ መቅደስ ቆማ ኳርካ ስር ተስፋ ማርያምን ትለማመን ነበር። አደራሽን ማርያም፣ እበላው የለኝም መሶቤ ተራቅቷል፣ ልጠጣው የለኝም አደጋ ይጎሏል፣ እለብሰው የለኝም ጀርባዬም በርዶታል። አንቺ ሁነሽ ተስፋዬ፣ እኔ ተስፋ ሞቷል። ወድቃ እየተነሳች እንባ እያፈሰሰች ግና ለዛሬ ለክብርሽ እንዲሆን ተቀበይ ስጦታ ውሳጅ ማይን የማች ባሌን ማስታወሻ የአንገት ሀብሌ። ስንት አመትሽ ነበረ ድንግል ላጅ ስታጭ? ይህ ጥያቄ በጣም ከባድ ነው። እኔ አላጣውም። ምን ያስቃል? ምንድን ነው ውሸት? እሺ ስምዬ፣ አይ እኔ ምን ላድርግ? ካላጣሁ እኔ ምን ላድርግ? በግድ ልጣ ሁኖ እሱ ይሻላል።
ነቅቻለሁ ይመስገን። ምን ነው የኔም ቤት ምን ነው? ክሊዮፓትራ በሬ ላይ ምን ተሰራለች? ይቅርታ የራሳችን ይቅርታ። እዚህ ሰፈር እንደገባሽ ኬላው አነሱት እንዴ? ቆንጆ እንዳይገባ ያጋድለናል አላልኩም? ይኸውልሽ መተኮስ ተጀመረ ጎንበስ ብዬ ይሄን ሰፈር አስፋልት አረጋለሁ ብዬ ጊዜ አጣሁ። አንቺ ዛሬ እንደምትመጪ ባቅ ለሊቱን አድርገው ነበር። ነይ ወደዚህ አንዴ፣ ነይ ወደዚህ አንዴ፣ ነይ ወደዚህ፣ ነይ ወደዚህ። ኮረኮንቹ ልገልብጠው ከስር እኮ አስፋልት። ነይ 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 ወደ እኔ ጋር ልገልብጠው። ለክፉ ቀን ያስቀመጥነው ነው ለእንዳንቺ አይነቱ። አመሰግናለሁ። እኛ ነው የምናመሰግነው። እዚህ ሰፈር አንድ ዘመድ ነበረኝ። ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ሙስና የተጠረጠሩ ባለስልጣናት ምንድን ነው የምታደርጓቸው? ወል ባለን ተጨባጭ መረጃ እናነሳቸዋለን ብለን ነው አለ ነው እናነሳቸዋለን። እሺ፣ እነዚህንስ ደግሞ ስልጣናቸውን አላግባብ የሚጠቀሙትን? አዎ እናነሳቸዋለን። በሙሉ እነሳሉ ይነሳሉ እናነሳቸዋለን። ጥሩ ነው። ብሔርን ከብሔር ጋር የሚያጋጩትንስ ምንድን ነው የሚወሰድባቸው እርምጃ? አዎ እነሱን በዋነኛነት እነሱንም እናነሳቸዋለን ይነሳሉ እናሳለን። እርሶ በፓርላማ ውስጥ ያሉት የስራ ድርሻ ምንድነው? ፎቶግራፈር ነኝ። ከጆሮዬ ላይ እንዴት አድርገው ምንጭቅ አድርገው እንደወሰዱት ነው። እኔ ብቻ እዚህ ሀገር እንዴት እንደምንኖር ነው። ብቻ ሰርቶ የሚኖር ሀገር እዚህ። አባት። አቤት። ከመለመን ይሻላል ብዬ ነው። ትገዙኛላችሁ? እንደዚህ አይነት ሰርቶ መለመንን ተጠይፎ የሚሰሩ ሰዎች እያሉ እና ምን እንግዛሽ? ምን በመሰለኝ። ይኸው ይኸው፣ ይሄኛው አሁን ከጆሮ ትኩስ ነው። ትኩስ ዋጋ እንነጋገራን። ችግር የለውም፣ አያሳስብ። ጆሮ ስልኬ ሳው ሳው ነው አይተውን ቡቸካ ቹቸኪንቼ በቹቸኪንቼካ ሳው ሳው ነው አይተውን ቡቸካ ቹቸኪንቼ በቹቸኪንቼካ ሁሉም ዘመድ ነው አይተው